ሳምንት ለብሰናል በአዲስ ዓመት መዳኔ ዓለም ሆኖ ነውበት ለብሰናል በአዲስ ዓመት አዲስ ለብሰናል በአዲስ ዓመት ለብሰናል በአዲስ ዓመት መዳኔ ዓለም ሆኖ ነውበት ለብሰናል በአዲስ ዓመት እንሆ ቀርቧል መንግስቱ ሰላም ተናስተልን ከቡራትና ከቡራን የማለዳ ተከታታዮች እንደምን አደራችሁ እንደምን አረፈዳችሁ ይህ የማለዳ ሚዲያ የሚያቀርብላችሁ የዜና ፕሮግራማችን ነው በዚህ ሰዓት የተለያዩ ዜናዎችን ይዤላችሁ የምቀርበው ዘላለም ገብሬ ነኝ ከኛ ጋር ተሆኑ ዘንድ ያክብሮት ግብዣችን ከወዲሁ ለእናንተ ይደርሳል የፌደራል የመጀመሪያ ደረጃ ፍርድ ቤት ነሐሴ 22 ቀን በነበረ ችሎት ሸምሰዲን ጣሃ ያጋጠማቸውን የጆሮ ህመም በመረጡት ሆስፒታል እንዲታከሙ ማዘዙ ይታወሳል። ተጠርጣሪው በመረጡት የህክምና ተቋም ህክምና እንዳላገኙና ፖሊስ ሆስፒታል እንደተወሰዱ ተላንትና ለፍርድ ቤት ተናግረዋል። የፌደራል ፖሊስ ኮሚሽን ተጠርጣሪው በመረጡት ህክምና ተቋም እንዲታከሙ እንደጠየቃቸውና እንደ ማከራቸው አስተውቀዋል ተጠርጣሪው ምርጫቸው ባለማሳወቃቸው ወደ ሌላ ሆስፒታል እንዳልወሰዳቸው ገልጿል ነገር ግን ጆሮአቸውን በመታመማቸው መጎዳት ስለሌለባቸው ወደ ፖሊስ ሆስፒታል በመውሰድ ህክምና እንዲያገኙ ማድረጉን ፖሊስ አስተውቋል አቃቤ ህግ ለአፈጻጸምና ለክትትል እንዲያመች ተጠርጣሪው ህክምና የሚያገኙበትን ተቋም ለፍርድ ቤቱ እንዲያሳውቁም ጠይቋል በዚህም መሰረት ተጠርጣሪው በዋሽንግተን ሆስፒታል ለመታከም በመመረጣቸው ይህንኑ የፌደራል ፖሊስ ኮሚሽን ያለምንም ቅድመ ሁኔታ እንዲያስፈጽም ትዕዛዝ መስጠቱን ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ያሳያል። ይህ
ማለዳ ነው። በተጨማሪ ደግሞ በትላንትና ዕለትና ሐሴ 29 ቀን 2012 ዓመተ ምህረት ፍርድ ቤት የቀረቡትን አራት አቤቱታዎች መርምሮ ትዕዛዝ አስተላልፏል። አንደኛ ተጠርጣሪ አቶ ጃዋር መሐመድና ሁለተኛ ተጠርጣሪ አቶ በቀለ ገርባ በእስር በሚቆዩባቸው ጊዜ ተቀላቅለው እንዲቆዩ ትዕዛዝ ሰጥቷል። 11ኛ ተጠርጣሪ አቶ ሐምዛ ቦራና ሚዲያዎች ዘመቻ ጀምረውብናል በሚል ያቀረቡትን አቤቱታ መሰረት በማድረግ ማንኛውም መገናኛ ብዙሃን ተጠርጣሪዎቹ ነጻ ሆነው የመገመት መብታቸው እንዳይሰጡ ትዕዛዝ ሰጥቷል። ከዚህ ቀደም ተጠርጣሪዎች ከእምነት አባቶች ጋር ለ40 ደቂቃ እንዲገናኙ ያስተላለፈው ትዕዛዝ በጥብቅ እንዲፈጸም ማሳስቧል። ከ3ኛ እስከ 9ኛ ድረስ ያሉት ተጠርጣሪዎች የታሰርንበት ቦታ መጸዳጃ ቤት አጠገብ በመሆኑ ይስተካከልልን ብለዋል። ባቀረቡት አቤቱታ መሰረት ካሉበት ቦታ እንዲዘዋወሩ ችሎቱ ትዕዛዝ ሰጥቷል። ይህ ማለዳ ነው። የአቶ ልደቱ አያሌው የቅርብ ዘመድ አቶ መስፍን ተስፋ ኪሮስ ታስረዋል ተባለ። ግለሰቡ በምን ምክንያት እንደታሰሩ ያልተገለጸ ቢሆንም ለማስለቀቅ ጥረት ብናደርግም ሊለቀቁ አልቻሉም ሲሉ የኢዴፓ ፕሬዝዳንት አቶ አዳነ ታደሰ በፌስቡክ ገጻቸው ጽፈዋል። አክለውም የአቶ ልደቱ ችሎት ላይ በፌስቡክ የፍርድ ቤት ፎቶ የምታሰራጨው አንተ ነህ በሚል ለሁለት ሰዓታት ታስረው እንደነበርም አቶ አዳነ ገልጸዋል። ይህ በእንዲህ እንዳለ በአሁኑ ሰዓት በደረሰን መረጃ መሰረት የአቶ ልደቱ የቅርብ ዘመድ አቶ መስፍን ተስፋ ኪሮስ ከእስር መፈታታቸውና አቶ ልደቱ አሁንም በቢሾፍቱ ፖሊስ ጣቢያ እንደሚገኙ የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ገልጸዋል። ይህ ማለዳ ነው። የፌዴሬሽን ምክር ቤት በትግራይ ክልል እየተካሄደ ያለውን የምርጫ እንቅስቃሴ በተመለከተ የምክር ቤቱ የህገ መንግስት ትርጉም የማንነት ጉዳይ ቋሚ ኮሚቴ ባቀረበው ውሳኔ ሐሳብ ላይ እየመከረ ነው። ቋሚ ኮሚቴው የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበውን ውሳኔ ተመልክቶ የራሱን ውሳኔ ሐሳብ አቅርቧል። ቋሚ ኮሚቴው የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበውን ውሳኔ ሐሳብ ተመልክቶ የራሱ የውሳኔ ሐሳብ አቅርቧል። በኢትዮጵያ 6ኛው ሀገራዊ ምርጫን በተመለከተ የኮቪድ-19 ወረርሽኝ መቀስቀስን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ የተለያዩ ምክንያቶችን በማስቀመጥ ምርጫውን ማካሄድ እንደማይችል ለኢፌድሪ የህዝብ ተወካዮች ምክር ቤት ማቅረቡን ተከትሎ ምክር ቤቱ የቦርዱን ውሳኔ ሐሳብ በመቀበል በጉዳዩ ላይ የህገ መንግስት ትርጉም እንዲካሄድ መጠየቁም ይታወሳል። የፌዴሬሽን ምክር ቤት የህገ መንግስት ጉዳዮች አጣሪ ኮሚቴ ከኮቪድ-19 ጋር በተያያዘ ምርጫን በወቅቱ ማካሄድ ባለመቻሉ እንዲሁም የምክር ቤቶቹንና የአስፈጻሚዎችን አካላትን የስራ ዘመን አስመልክቶ ያቀረበለትን የህገ መንግስትን ትርጉም መሰረት አድርጎ የውሳኔ ሐሳብ መስጠቱ አይዘነጋም። ያንን መሰረት በማድረግ የፌዴሬሽን ምክር ቤት የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ምርጫን ከማራዘም ጋር በተያያዘ የቀረበለትን የህገ መንግስት ትርጓሜ ጥያቄ ከአተረጓጎም መርህ ዘዴና ዓላማ ይዘት ጋር ገምግሞ ያቀረበለትን ውሳኔ ሐሳብ ምክር ቤቱ አጽድቆ ነበር። በዚህም መሰረት የኮሮና ስርጭት በሀገሪቱ ስጋት ሆኖ እስከ ቀጠለ ድረስ ሁሉም የፌዴራልና የክልል ምክር ቤቶች ስራቸውን እንዲቀጥሉና ዓለም አቀፍ አህጉር አቀፍ የጤና ድርጅት ኮቪድ-19ን በተመለከተ የሚያወጡትን መረጃ መሰረት በማድረግ የጤና ሚኒስቴር የህብረተሰብ ጤና ኢንስቲትዩትና የሳይንሱ ማህበረሰብ አካላት ወረርሽኙን የህዝብ ስጋት አለመሆኑን ካረጋገጡ በኋላ ይህንን በምክር ቤቱ ከጸደቀ ሀገራዊ ምርጫውን ከ9 ወር እስከ 1 ዓመት ማካሄድ እንደሚቻል የቀረበውን ውሳኔ ሐሳብ አጽድቆታል። ይህንንም የፌዴሬሽን ምክር ቤቱ ውሳኔ ሁሉም ክልሎች ተግባራዊ እንዲያደርጉ ያስገድዳል ያለው ዛሬ ለምክር ቤቱ የቀረበው የውሳኔ ሐሳብ ይሁን እንጂ የትግራይ ክልል ከዚህ ውሳኔ ውጪ በሆነ መንገድ ምርጫን እንቅስቃሴ እያደረገ መሆኑን የተለያዩ የህብረተሰብ ክፍሎችና ፓርቲዎች ቅሬታቸውን ለምክር ቤቱ ሲያስገቡ መቆየታቸውን ተመልክቷል። ከነዚህ ፓርቲዎች መካከል የትግራይ ዲሞክራሲ ፓርቲ ትዴፓ፣ የራያ ራዮማ ዲሞክራሲያዊ ፓርቲ እና የወልቃይት ጠገዴ ማንነት አስመላሽ ኮሚቴ ተጠቅሰዋል። ፓርቲዎቹ የህገ መንግስቱን ትርጉም መጠየቅ እንደሚችሉና ጉባኤው ያንን መመልከት እንደሚችል የህገ መንግስቱን አንቀጽ 84 ንዑስ አንቀጽ 1 እና አንቀጽ 82 ንዑስ አንቀጽ 2 መብት እንደሚሰጣቸውም ተመልክቷል። በዚህም መሰረት የህገ መንግስት ጉዳዮች አጣሪ ኮሚቴ የትግራይ ክልል ምክር ቤት በክልሉ ምክር ቤት አዋጅ ቁጥር
ቁጥር 351 ህዝባር 2012 ያሳለፋቸውን ውሳኔዎችና አዋጁ በራሱ ህገ መንግስታዊ መሆኑን የክልሉ የምርጫ ኮሚሽን ማቋቋሙ ከህገ መንግስቱ አንቀጽ 102 ጋር የሚጣረስ መሆኑንና የወጣውን የምርጫ አዋጅም ሆነ የምርጫ እንቅስቃሴ ተፈጻሚነት ህገ መንግስታዊ በመሆኑ ተቀባይነት የሌላቸው ናቸው ሲል በህገ መንግስቱ አንቀጽ 82 እና 84 መሰረት የውሳኔ ሐሳብ ቋሚ ኮሚቴው አቀርቧል። የትግራይ ክልል መንግስት የምርጫ እንቅስቃሴ በህገ መንግስቱ ለፌደራል መንግስትና ለክልል መንግስታት ከተሰጠው ስልጣን ጋር የሚቃረን መሆኑን በውሳኔው ሐሳቡ ተገልጿል። የህገ መንግስትና የማንነት ጉዳዮች አጣሪ ኮሚቴ ጉባኤ ያቀረበውን ይህንን የውሳኔ ሐሳብ እንዲያጸድቀው ለምክር ቤቱ ቀርቦ በዝግ እየተወያየም ይገኛል። ይህ ማለዳ ነው። የትግራይ ምርጫና አዋጅ በህገ መንግስቱ የማይጸና እና ተፈጻሚነት የሌለው ነው በማለት ፌደሬሽን ምክር ቤቱ ገልጧል። ምክር ቤቱ ዛሬ ባካሄደው አስቸኳይ ስብሰባ የትግራይ ክልል ምክር ቤትና አስፈጻሚዎች ያወጧቸውን አዋጆችና ደንቦች ተቀባይነት የሌላቸው ነው ሲል በሙሉ ድምጽ የመጨረሻውን ውሳኔ አሳልፏል። የፌደሬሽን ምክር ቤት የትግራይ ክልል አካሄደው ያለውን ምርጫ ጋር ተያይዞ ተከታታይ መግለጫ ሰጥቷል። የትግራይ ብሔራዊ ክልላዊ መንግስት ወጣውን የምርጫ አዋጅ ቁጥር 351 ህዝባር 2012 እና የምርጫ ኮሚሽን ማቋቋሙን ህገ መንግስቱን የሚቃረን መሆኑን የፌደሬሽን ምክር ቤት በዛሬው ዕለት ባካሄደው አስቸኳይ ስብሰባ አስታውቋል። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫውን በሚመለከት ያወጣው የምርጫ አዋጅ ቁጥር 351 ህዝባር 2012 ያሳለፋቸውን ውሳኔዎችና የፈጸሟቸውን ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው በህገ መንግስት አንቀጽ ቁጥር 9 ህዝባር 1 መሰረት እንዳልተደረጉ የሚቆጠሩ የማይጸኑና ተፈጻሚነት የሌላቸው በማለት የፌደሬሽን ምክር ቤቱ በሙሉ ድምጽ ውሳኔውን አስተላልፏል። ምክር ቤቱ በዛሬው ዕለት ያካሄደውን አስቸኳይ ስብሰባ ተከትሎ የወጣው ሙሉ መግለጫ እንደሚከተለው ቀርቧል። የፌደሬሽን ምክር ቤት ዛሬ ነሐሴ 30 ቀን 2012 ዓመተ ምህረት ባካሄደው አምስተኛ ዙር የፓርላማ ዘመን አምስተኛ አመት አንደኛ አስቸኳይ ስብሰባ የፌደሬሽን ምክር ቤት ውሳኔን ወደ ጎን በመተው የትግራይ ብሔራዊ ክልላዊ መንግስት ያወጣውን የምርጫ አዋጅ ቁጥር 351 2012 እና አዋጁን መሰረት አድርጎ ያቋቋመውን የምርጫ ኮሚሽን ያሳለፋቸውን ውሳኔዎችና የፈጸማቸውን ተግባራት የህገ መንግስት ትርጉም ውሳኔ እንዲሰጥበት በህገ መንግስት ጉዳዮች አጣሪ ጉባኤ ተጣርቶ ለመጨረሻ ጊዜ ውሳኔ ለምክር ቤቱ በህገ መንግስቱ ትርጉምና የማንነት ጉዳዮች በኩል የቀረበውን የውሳኔ ሐሳብ ላይ ውይይት አድርጓል። በውይይቱም ላይ በእስከ አሁኑ ሂደት የፌደሬሽኑ ምክር ቤት ለትግራይ ህዝብ ትልቅ ክብር ያለው መሆኑንና ህገወጥ አካላት የሚፈጽሙትን ድርጊት ምክንያት በህዝቡ ላይ ጉዳት እንዲደርስበት አይገባም ብሎ የሚያምን መሆኑንና በቀጣይም ችግሮችን በሰላማዊና ህጋዊ መንገድ ለመፍታት እየተደረገ ያለውን ጥረት ተጠናክሮ መቀጠር እንዳለበት መግባባት ላይ ተደርሷል። በሌላ በኩል የትግራይ ዲሞክራሲያዊ ፓርቲ የራያ ራዮማ ዲሞክራሲያዊ ፓርቲና የወልቀት ጠገዴ ማንነት አስመላሽ ኮሚቴ ለምክር ቤቱ ያቀረቧቸውን ቅሬታዎች በመጥቀስ የትግራይ ክልል እያካሄደ ካለው ህገወጥ ምርጫ ጋር ተያይዞ በዜጎች ላይ እየደረሰ ያለው የሰብአዊ መብት ጥሰት እና በህገ መንግስቱ የተረጋገጡ የፖለቲካ ፓርቲዎች መብት አለመከበር ተቀባይነት የሌለውና ሊታረም የሚገባው በመሆኑ ከማስቀመጡን ባሻገር የትግራይ ብሔራዊ ክልላዊ መንግስት ሰኔ 3 ቀን 2012 ዓ.ም ምረት የኢፌድሪ የፌደሬሽን ምክር ቤት 6ኛ አገራዊ ምርጫን በተመለከተ ያስተላለፈው ውሳኔ እና የምክር ቤቱ አፈ ጉባኤ በደብዳቤ ህገ መንግስቱና የፌደሬሽን ምክር ቤቱ ውሳኔ እንዲከበር የሰጠውን ማሳሰቢያ አለመቀበሉ ይህ ህገ መንግስታዊ ነው ብሏል ምክር ቤቱ። በተጨማሪም ምክር ቤቱ የሚከተለውን የህገ መንግስት ትርጉም ውሳኔዎች በሙሉ ድምጽ አጽድቋል። የትግራይ ብሔራዊ ክልላዊ መንግስት ያወጣውን የምርጫ አዋጅ ቁጥር 351 ህዝባር 2012 ከህገ መንግስቱ አንቀጽ 55 ህዝባር 15 እና አንቀጽ 55 ህዝባር 2 ህዝባር መ ጋር ይቃረናል።
ሁለት የትግራይ ብሔራዊ ክልላዊ መንግስት የምርጫ አዋጅ ቁጥር 351 ህዝባር 2012ን መሰረት አድርጎ የምርጫ ኮሚሽንን ማቋቋሙ በህገ መንግስቱ አንቀጽ 102 ለብሔራዊ የምርጫ ቦርድ የተሰጠውን ስልጣን ይጥሳል ብሏል። 3 የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን በሚመለከት የወጣውን የምርጫ አዋጅ ቁጥር 351 ህዝባር 2012 ያሳለፋቸውን ውሳኔዎችና የፈጸሟቸውን ተግባራት ከህገ መንግስቱ ጋር የሚቃረኑ መሆናቸውን በህገ መንግስቱ አንቀጽ ቁጥር 9 ህዝባር አንድ መሰረት እንዳልተደረጉ የሚቆጠሩ የማይጸኑ እና ተፈጻሚነት የሌላቸው ናቸው በማለት የፌዴሬሽን ምክር ቤቱ በሙሉ ድምጽ የመጨረሻው ውሳኔ አሳልፏል። ይህ ማለዳ ሚዲያ ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። የፌዴሬሽን ምክር ቤቱ የትግራይ ምርጫ ህገ መንግስታዊ አይደለም የሚል ሞራልም ሆነ ስብዕና የለውም ሲሉ ሊያካሳ ተናገሩ። የሀገሪቱን ህገ መንግስት ወደ አመድ የቀየረ ይህ ህገ መንግስታዊ ፌዴሬሽን ምክር ቤት የትግራይ ምርጫ ህገ መንግስታዊ አይደለም የሚል ሞራልም ሆነ ስብዕና እንዲሁም ስልጣኑም የለውም ሲሉ የክልሉ የህዝብ ግንኙነት ቢሮ ኃላፊ ሊያካሳ ገለጹ። ወይዘሮ ሊያ በፌስቡክ ገጻቸው እንደጻፉት የዚህ ምርጫ ባለቤት የትግራይ ህዝብ ነው። የምርጫውን ተቀባይነት የሚወስነው እርሱ ብቻ ነው ብለዋል። የፌዴሬሽን ምክር ቤቱ በዛሬው ዕለት ባካሄደው አስቸኳይ ስብሰባ የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫን በሚመለከት ያወጣው አዋጅ ያሳለፏቸው ውሳኔዎችና የፈጸሟቸው ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው በህገ መንግስቱ አንቀጽ 9 ህዝባር 1 መሰረት እንዳልተዳረጉ የሚቆጠሩ የማይጸኑና የተፈጻሚነት የሌላቸው ናቸው በማለት በሙሉ ድምጽ መሻራቸው የመጨረሻ ውሳኔ ማሳለፋቸውም የሚታወስ ነው። ይህ ማለዳ ነው። 102 ሚሊዮን ብር ለገበታ ለሀገር ፕሮጀክት ድጋፍ ተደረገ። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ኮርፖሬሽን አመራሮችና ሰራተኞች ዛሬ ነሐሴ 30 ቀን 2012 ዓ.ም ባደረጉት ውይይት መንግስት ያቀረበውን የገበታ ለሀገር የልማት ጥሪ በመቀበል 102 ሚሊዮን ብር የሚሆን የአንድ ወር ደሞዛቸውን በመስጠት አሻራቸውን ለማሳረፍ ተስማምተዋል። በሐዋሳ ከተማ አስተዳደር የመሐል ክፍለ ከተማ የኮቪድ-19 የህክምና ማዕከል በህክምና ላይ ሴት ልጅ የተገላገለችውን እናት ዛሬ በማዕከሉ ሙሉ በሙሉ አገግማ መውጣቷን የሆስፒታሉ ስራ አስኪያጅ አቶ ይርዳቸው አኒቶ አስተዋውቀዋል። እንደ ስራ አስኪያጁ ገለጻ ከሆነ በማዕከሉ ክትትል ሲደረግላት የነበረች እናት ባሳለፍነው ሳምንት ነበር ከቫይረሱ ነጻ የሆነች ሴት ልጅ የተገላገለችው። እናቲቱ በቆይታውም ከማዕከሉ የህክምና ባለሙያዎች ተገቢውን ክትትል ሲደረግላት ቆይቶ በዛሬው ለት ሙሉ ለሙሉ ማገገሟን በመረጋገጡ ወደ ቤቷ መመለሷን እንደቻለች ስራ አስኪያጁ ተናግረዋል። በዚህም የማዕከሉ የህክምና ባለሙያዎችና አመራሩ ለእናቲቱ እና ለጨቅሏ አሸኛኘት እንዳደረጉላቸው አቶ ይርዳው ገልጸዋል። ማለዳ ሚዲያ። በአፋር ክልል ደቡባዊ ዞን በደረሰው የጎርፍ አደጋ ከ130,000 በላይ ሰዎች መፈናቀላቸው ተገለጸ። በአፋር ክልል ደቡባዊ ዞን በአምስት ወረዳዎች የአዋሽ ወንዝ ባደረሰው የጎርፍ አደጋ ከ130,000 በላይ ሰዎች መፈናቀላቸውን የክልሉ መንግስት አስታውቋል። የአዋሽ ወንዝ ሊያስከትለው የሚችለውን የጎርፍ አደጋ ለመከላከል የክልሉ መንግስት ከፌዴራል መንግስትና አዋሽ ተፋሰስ ባለስልጣናት ጋር ሰፊ ስራዎች ቢሰሩ የዘንድሮ የክረምት ዝናብ ከፍተኛ በመሆኑ ከክልሉ አቅም በላይ ሆኗል ተብሏል። አሁን ላይ በውሃ የተከበቡ ወገኖችን ህይወት ለመታደግ በሁለት ሄሊኮፕተሮች በመታገዝ ተጎጂዎችን የማጣራት ስራ እየተሰራ መሆኑም ተገልጧል። በአፋር ክልል ደቡባዊ ዞን በደረሰ የጎርፍ አደጋ የተለያዩ የአገልግሎት ተቋማት እና መሰረተ ልማቶች መውደማቸውንና በሺዎች ሄክታር የሚቆጠር ማሳ ከጥቅም ውጪ ሆኗል ተብሏል። ተፈናቃዮችም መንግስት አስቸኳይ ድጋፍ እንዲያደርግላቸው ጠይቀዋል። ይህ ማለዳ ነው። በቴክሳስ የኦስቲን እና የሳን አንቶኒዮ ታክስ ፎርስ ያሰባሰበውን ከ72,000 ዶላር በላይ በአሜሪካ የሚገኘው የኢትዮጵያ ኤምባሲ ማስረከቡን አምባሳደር ፍጹም አረጋ እና የቆንዙላር ኃላፊው አቶ አቻሜለህ ሙላት በተለይም ለማለዳ ሚዲያ ገልጸዋል። በሀገራችን የኮሮና ቫይረስ ስርጭትን ለመከላከል በሚደረገው ጥረት ድጋፍ ለማሰባሰብ ከተቋቋመው አንዱ የሆነው የኦስቲን እና የሳን አንቶኒዮ ታስክ ፎርስ ያሰባሰበውን 72,460
68 ብር ከ86 ሳንቲም የአሜሪካን ዶላር እንዲሁም ግምቱ 2000 ዶላር የሆነ አንድ ካርቶን የህክምና እቃ ትናንት ነሐሴ 29 ቀን 2012 ዓ.ም የታስክ ፎርሱ ጸሐፊ አቶ ቴዎድሮስ አጽባሃ ለኤምባሲያችን ማስረከባቸውን ኤምባሲው ለማለዳ ሚዲያ ገልጿል። ይህ ድጋፍ በህዳሴ ግድብና በሌሎች አገራዊ የልማት ስራዎች ላይም ተጠናክሮ እንደሚቀጥል አቶ ቴዎድሮስ ተናግረዋል። ማለዳ ሚዲያ በመጨረሻም በሀገራችን ባለፈው 24 ሰዓታት ውስጥ በተደረገ የኮቪድ-19 ምርመራና አስመልክቶ የወጣን ሪፖርት እናቀርብላችኋለን። ባለፉት 24 ሰዓታት ውስጥ በተደረገው ምርመራ 24544 የላብራቶሪ ምርመራ 950 ሰዎች በቫይረሱ መያዛቸው ሲረጋገጥ የ17 ሰዎች ህይወት አልፏል። በተጨማሪም በትላንትና ዕለት 164 ሰዎችም አገግመዋል። በአጠቃላይ በሀገራችን በኮቪድ-19 የተያዙ ሰዎች ቁጥር 57466 የደረሱ ሲሆን የሟቾች ቁጥር ደግሞ 897 ደርሷል። ከበሽታው ያገገሙ ሰዎች አጠቃላይ ቁጥር ደግሞ 20776 ደርሷል። ይህ ማለዳ ነው። ለዛሬው የነበረን የዜና መረጃ እዚህ ላይ ይጠናቀቃል። በነገው ዕለት በተመሳሳይ ሰዓት እስከምንገናኝ ድረስ በሰላም ቆዩ እያልን የምንሰናበታችሁ የማለዳ ሚዲያ አዘጋጆች በጋራ በመሆን ነው። አቅራቢና አዘጋጅ ዘላለም ገብሬ ከወዲሁ ሰናበታችኋለሁ። መልካም ጊዜ፣ መልካም ቆይታ።